የብሔራዊ ተሐድሶ ኮሚሽን የቀድሞ ተዋጊዎች የመልሶ ማቋቋሚያ ፕሮግራም ላይ የሚመክር ውይይት በመቀለ ከተማ አካሂዷል። በውይይቱ የብሔራዊ ተሐድሶ ኮሚሽን ኮሚሽነር አምባሳደር ተሾመ ቶጋ የቀድሞ ተዋጊዎች አሁን የተፈጠረውን የሰላም እድል በመጠቀም ለዘላቂ ሰላምና ልማት የድርሻቸው እንዲወጡ ጥሪ አቅርበዋል። የቀድሞ ተዋጊዎችም ካሁን በኋላ አቅማቸውን ጉልበታቸውንና ዕውቀታቸውን ለሀገርና ለሕዝብ ሰላም ለልማትና ለዲሞክራሲ ግንባታ እንዲሁም ለራሳቸውና ለቤተሰቦቻቸው ሰላማዊና ምርታማ ሕይወት ለማዋል ቆርጦ መነሳት ይኖርባቸዋል። አምባሳደር ተሾመ በሚቀጥሉት 2 ዓመታት እስከ 300 ሺህ የሚደርሱ ተዋጊዎች ወደ ህብረተሰቡ እንዲቀላቀሉ ይደረጋል ብለዋል። በአጠቃላይ የምንገምተው ከ200 ሺህ እስከ 300 ሺህ ሊደርስ ይችላል የሚል ግምት አለን። ይሄ ግምት ነው። ግምት ከምንናገር ግን የተጣራ መረጃ ወደፊት እንገልጻለን ለማለት ፈልገ ነው። ፕሮግራሙ ግን አገራዊ ፕሮግራም ሆኖ ልብ ማለት ያስፈልጋል። የትግራይ ክልል ተወካይ አቶ ጌታቸው ረዳ በበኩላቸው የመልሶ ማቋቋሚያ መርሃ ግብሩ ዘላቂ ሰላምን ለማጠናከር አይነተኛ ሚና አለው ብለዋል። ትግራይ ወደ መልሶ ግንባታ ልትገባ ከሆነ የተፈጠረው የሰላም ተስፋ የሰላም ጭላንጭል ትልቅ ደረጃ ላይ ሊደርስ ከሆነ በርከት ያለ በተለያዩ የግንባታ መስኮች በተለያዩ የስራ ዘርፎች ሊሰማራ ሲገባው ጠመንጃ አንግቦ ሲታገል የነበረ ወደ መደበኛው ኑሮ የሚመለስበት የትግራይ መልሶ ግንባታ አካል የሚሆንበት ሁኔታ መፍጠር ትልቅ ትኩረት ሊሰጠው የሚገባ ተግባር ስለሆነ በዚህ ዕለት የምናደርገው ውይይት ትልቅ ትርጉም የሚሰጠው መሆኑን በዚህ አጋጣሚ መግለጽ እፈልጋለሁ። የቀድሞ ተዋጊዎች ወደ ቀደመ መደበኛ ኑሯቸው እንዲመለሱ ለማድረግና በተለያዩ የልማት መስኮች እንዲሳተፉ ለማገዝ ሁሉም የድርሻው እንዲወጣ አቶ ጌታቸው ጥሪ አቅርበዋል። የተጀመረው የሰላም እንቅስቃሴ ተጠናክሮ ሀገርም ሕዝብም የሚጠቀምበት በዚህ ጉዳይ ላይ ተሳትፎ የነበሩ ሰዎችም መልሰው እግር የሚተክሉበት የግጭት የግርግር ሳይሆን የልማት የመልሶ ግንባታ አካል የሚሆንበትን ሁኔታ የማረጋገጥ ስራ እንደሆነ በደንብ ትኩረት ሰጥተን ልንወያይበት የሚገባ ይመስለኛል። ሶ በዛሬው ዕለት የምናደርገው ውይይት የትግራይ ጉዳይ ብቻ እንዳልሆነ ይገባኛል። በሀገር ደረጃ የሚደረጉ የመልሶ ግንባታ የተሐድሶ ስራዎችን እንዴት አቀናጅተን መሄድ መቻል አለብን የሚለውን ጉዳይ በስፋት የምናይበት ነው የሚሆነው። በኢትዮጵያ የተባበሩት መንግስታት የልማት ፕሮግራም ኃላፊ ሚኒስተር ቱርሃን ሳለ የቀድሞ ተዋጊዎች የመልሶ ማቋቋም መርሃ ግብር ስኬታማ እንዲሆን ድጋፍ እናደርጋለን ብለዋል። ይህ በኢትዮጵያ ወሳኝ ምዕራፍ ነው። ለቀድሞ ተዋጊዎች መልሶ ማቋቋም የምንችለውን ሁሉ ድጋፍ እናደርጋለን። በጦርነቱ ለተፈናቀሉና ጉዳት ለደረሰባቸው የምናደርገው ድጋፍም ተጠናክሮ ይቀጥላል። በምክክር መድረኩ ጉዳዩ የሚመለከታቸው የፌዴራልና የክልል አመራሮች፣ መንግስታዊ ያልሆኑ አካላትና የሲቪክ ማህበረሰብ ድርጅቶች ታድመዋል።